ተመልካቾቻችን እንደምን አላችሁ? ፕሮግራማችን አሁንም እንደቀጠለ ይገኛል። አሁን ደግሞ የምንገኘው የምናለሽ አዲስ ሰዓታችን ላይ ነው። ዛሬ በምናለሽ አዲስ ወጣ ብለን ምን አዲስ አለ ስንል በኤልኤል ሆቴል ተገኝተናል። እዚህም የተገኘንበት ምክንያት ማስተር ካርድ ፋውንዴሽን ከአይስ አዲስ ጋር እንዲሁም ደግሞ ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመተባበር ያዘጋጀው ፕሮግራም አለ። ይህ ፕሮግራም ምንድነው ካላችሁ ወጣቶችን ቢዝነስ የማስጀመር ወይም ደግሞ ወደ ስራው ዓለም የማስገባት ሲሆን እንደሰማሁት ከሆነ ዛሬ እነዚህ ወጣቶች ቢዝነሳቸውን የስራ ሐሳባቸውን ያቀርባሉ እንዲሁም ከተለያዩ ኢንቨስተሮች ጋር የሚገናኙ ይሆናል። ወደ ውስጥ ገብተን ፕሮግራሙ ምን ይመስላል የሚለውን አብረን የምንከታተል ይሆናል። ቆይታችሁን ከኛ ጋር እንድታደርጉ እንደተለመደው በአክብሮት ጋብዛችኋለሁ። ትግስት አለነ እባላለሁ። የሞግዚቲን ሆም ኬር ፋይናንስ እና ኮፋውንደር ነኝ። ምንድን ይዛችሁ የመጣችሁት ዛሬ በዚህ ፕሮግራም ላይ? ይዘን የመጣነው ሞግዚት ሶፍትዌር ነው፣ ማለት ዌብሳይት ነው ዲቨሎፕ ያደረግነው። ምንድን ነው የሚሰራው? የሰለጠኑ ሞግዚቶችን ሞግዚት ከሚፈልጉ አገልግሎቱን ከሚፈልጉ እናቶች፣ ወላጆች ጋር የምናገናኝበት ፕላትፎርም ነው እና ይህ ፕላትፎርም ምን አድርጓል? ወላጆች የትኛውን ቦታ ላይ ሆነው ሞግዚት ሲፈልጉ፣ ቤት ውስጥ አገልግሎት የሚሰጡ ሰራተኞችን ሲፈልጉ፣ ኤኒዌር ሆነው ፕላትፎርማችን ላይ ቡክ እንዲያደርጉ ነው። ስለዚህ ምንድን ነው የምናደርገው? ሞግዚቶችን ትሬኒንግ የወሰዱ ኤክስፔሪየንስ ያላቸው ናቸው እና ሙሉ መረጃቸውን ዋስ ማቅረብ የሚችሉ የጤና ምርመራ ቢያስፈልግ ለመመርመር ፈቃደኛ የሆኑትን አፕሎድ እናደርጋለን። ቬቲንግ ፕሮሰሱን ሲጨርሱ ሶፍትዌሩ ላይ ፕላትፎርማችን ላይ አፕሎድ እናደርጋለን። እሺ፣ እነዚህ ሞግዚቶች በቋሚነት ነው ወይስ ለአንድ ቀን? እንዴት ነው ሂደቱ? ሰርቪሳችን የተለያየ ነው። ኦን ዲማንድ የምንለው አለ። ሰዎች በፈለጉበት ሰዓት ሊሆን ይችላል፣ ለተወሰኑ ሰዓታት፣ ዊኬንድ ብቻ ሊሆን ይችላል፣ ለሳምንት ቀናት ሊሆን ይችላል። አንዳንድ ጊዜ ለተለያየ ስራ ወላጆች ፊልድ በሚወጡበት ጊዜ ለዛ ጊዜ ብቻ የሚሆን ኦን ዲማንድ የምንለው ሰርቪስ አለ። እንደገና ደግሞ ለወራት ለአመታት የሚፈልጉትን አይነት ሰርቪስ ነው ያቀረቡ። ይህንን ፕላትፎርም በምን መልኩ ነው ያዘጋጃችሁት? ዌብሳይት ነው ዲቨሎፕ ያደረግ ነው። ስለዚህ ዌብሳይታችን ላይ ገብተው ቼክ ያደርጋሉ ማለት ነው። ኤኒዋን ኢንተርኔት አክሰስ ያለው ሰው www.moxit.com ብሎ በመግባት ያገኘናል። ሶ አሁን እናንተ የምትመርጧቸው ሞግዚቶች በምን መስፈርት ነው የምትመርጧቸው? ወደ ሰው ከማቅረባችሁ በፊት ወደ ሰዎች ከማድረሳችን በፊት የምናደርገው ትሬኒንግ ወስደዋል ወይ፣ ልምድ አላቸው ወይ፣ ከዚህ በፊት ልጆችን በመንከባከብ ልምድ አላቸው ወይ፣ ዋስ ማቅረብ ይችላሉ ወይ? ምክንያቱም ለልጆች አደራ የምንሰጠው ስለሆነ ዋስ ማቅረብ መቻል አለባቸው። ከዛ በኋላ መታወቂያቸውን የዋሳቸውን መጥቶ ይፈርምላቸዋል። ስለዚህ ሙሉ ዶክመንት ሲያሟሉ ነው ሲጀመር ወደ ፕላትፎርሙ ላይ አፕሎድ የምናደርገው። ስለዚህ ቬቲንግ ፕሮሰስን ጨርሰው ነው ወደዛ ሽፍት የሚያደርጉት። ይህ ፕሮግራም መዘጋጀቱ ለእኛ ምን ጥቅም አለው ትላላችሁ? ለእኛ በደንብ ብዙ ቦታ ላይ እንድንታወቅ አድርጎናል። ስለዚህ ትሬኒንግ ሴንተሮች ጋር ተዋውቀን እኛ ይህንን አገልግሎት እንደምንሰጥ ሲታወቅ ትሬኒንግ ሴንተሮች ከኛ ጋር ኮኔክት አድርገው እንዳለ ያሰለጠኖቻቸውን በሙሉ እንድንወስድ እድል ፈጥሮልናል፣ አቅም ሰጥቶናል፣ በደንብ ተዋውቀናል ገበያው ላይ ብለን እናስባለን። በጣም አሪፍ። እኔም እንዳየሁት ከሆነ ቀላል ይመስለኛል። እናቶችን የሚገላገላቸውን ነገር ነው ያመጣችሁት። አመሰግናለሁ። እኔም አመሰግናለሁ። ሰላም አለን። በመጀመሪያ እስኪ ለተመልካቾቻችን ራስን አስታውቅልኝ። እሺ፣ ስሜ ክብሩ ይስፋ ምክር ይባላል። የጤናው ዲጂታል ሄልዝ ወይ ደግሞ ከኤምኤስሲ ቴችልስ አክሲዮን ማህበር መስራችና የቦርድ ሴክሬታሪ ነኝ። እንደገና ደግሞ አሁን ያው እንግዲህ በዚህኛው ኤግዚቢሽናችን ላይ በዚህ በአይስ አዲስ ባዘጋጀው ኤግዚቢሽን ላይ ፕሮዳክታችንን አገልግሎታችንን ልናስተዋውቅ እዚህ መጥተናል። ምንድን ነው ይዛችሁ የመጣችሁት? ፕሮዳክታችን እንግዲህ ጤናው ዲጂታል ሄልዝ ይባላል። ጤናው ዲጂታል ሄልዝ የተለያዩ የሕክምና ስርዓቱን የሚያዘምን የሕክምና ስርዓቱን ሞደርን የሚያደርግ ይሄ ጊዜው የሰጠንን ቴክኖሎጂ ውጤት በመጠቀም ቴክኖሎጂን ተጠቅሞ ሰዎችን አገልግሎቱን የተፋጠነ አገልግሎት እንዲያገኙ። ይህም ማለት መጀመሪያ አሁን መድኃኒት ሰዎች ፕሪስክሪፕሽን ይታዘላቸዋል፣ መድኃኒት ይታዘላቸዋል። ብዙ ሰዎች መድኃኒት የት ሄደው መግዛት እንዳለባቸው አያውቁም፣ የት ሄደው ገዝተው መድኃኒት እንትን እንደሚሉ አያውቁም። እና ከፋርማሲ ፋርማሲ ከተለያዩ ቦታዎች ላይ ሰዎች ሲዞሩ ሲንከራተቱ ነው የሚውሉት። በዛ ላይ ደግሞ ታማሚ ሰዎችን ሆስፒታል ወይም ደግሞ የሆነ የህክምና ቦታ ላይ አስቀምጠው ማለት ነው። በእኛ ፕላትፎርም ግን ቀጥታ 9456 የጥሪ ማዕከል አለን። በእሱ ደውለው መድኃኒቱን ቢነግሩን
ከነሱ ባሉበት አካባቢ በ500 ሬዲየስ መድኃኒቱን ፈልገን እናገናኛቸዋለን። ሁለተኛ ደግሞ ፕሪስክሪፕሽናቸውን እስካን አድርገው ኦንላይን ቢልኩልን ማለትም ሞባይል አፕሊኬሽን አምስት አይነት ፊቸሮች አሉ። አሁን ከረንትሊ ግን እየሰራንባቸው ያሉት አራት አሉ። እንዳልኩሽ ቀደም እንዳልኩሽ የጥሪ ማዕከል አለን 9456 የጥሪ ማዕከል። እንደገና ደግሞ ሞባይል አፕ አለን። አፕ መጠቀም የማይችሉ ደግሞ እንደዚህ ዲስክቶፕ ላይ ምናምን የሚጠቀሙ ሰዎች ደግሞ ዌብሳይት አለ። እንደገና እሱንም እንትን የማይሉ ደግሞ ከሆነ ቴሌግራም ቡት ነኝን አራት ፊቸሮችን በመጠቀም ፕሪስክሪፕሽናቸውን ማዘዝ ይችላሉ። ወደ 12 አይነት ፊቸሮች ነው ይዘን የመጣ ነው በዚህ በዲጂታል ሄልዝ ፕላትፎርም ጤናው ዲጂታል ሄልዝ ማለት ነው። ሌላኛው ደግሞ አንዱ ፕሮዳክታችን ኦንላይን ካውንስሌሽን ነው። ዶክተሮች ኦንላይን ካውንስል እንዲያደርጉ በተለይ አሁን በዚህ በእርግዝና እና በጽንስ በማህፀን ጉዳይ ሰዎች ህክምና ቦታ መሄድ ሳይጠበቅባቸው ምክራቸውን በኦንላይን ከዶክተሮች ጋር ምክክር ማድረግ ይችላሉ። የተለያዩ የሳይኮሎጂ ችግሮች ያለባቸው የሳይኮሎጂ ላይ ምክክር የሚፈልጉ ጭንቀት ያለባቸው የተለያየ ዲፕ የሆነ ዲፕሬሽን ውስጥ ያሉ ሰዎች ወደ ህክምና ተቋም ከመሄድም እዛው ባሉበት ሆኖ ሴክሬት በሆነ በጣም ዲጂታላይዝድ በሆነ መንገድ ህክምና ስርዓታቸውን እዛ ሆኖ እንትን ይላሉ። በዛ አጋጣሚ ሆኖ ደግሞ ምናልባት ሰዎቹ በኢምፐርሰን መገናኘትና ህክምናቸውን በአካል ማድረግ ወይ የተለየ ሌላ ዲያግኖሲስ የሚያስፈልግ ከሆነ ደግሞ አፖይንትመንት ኦንላይን ይዛሉ። በዚህ ፊውቸር አፖይንትመንታቸውን ይይዙና ዶክተሩ ሰዓት በተቀጠሩበት ሰዓት ላይ ሄደው አገልግሎታቸውን ያገኛሉ። ይሄ ማለት ረጅም የሆነ ሰዓት ዶክተሮችን በተለይ ስፔሻሊስት ዶክተሮችን ለማግኘት ረጅም ሰዓት የሚያስፈልገውን የዌይቲንግ ታይም እየቀነሰልን ማለት ነው። ሰዎች ጠዋት አንድ ዶክተር 9 ሰዓት ይገባል ከተባለ ወረፋ ለመያዝ ጠዋት 3 ሰዓት ላይ ይሄዳሉ አይደል? ስለዚህ ጠዋት ሄደው እዛ ተሰልፈው ውሎ ነው 9 ሰዓት ሰው ይሆን ወንበር ላይ ተኝተው ይውላሉ። እንደዚህ ነው አሁን እንትን መጀመሪያ ፊልተር ስናረ ፕሮብለሞችን ስናወጣ ያገኘናቸው ችግሮች ማለት ነውና፣ ስለዚህ እነኛን ችግሮችን ለመፍታት ሲባል ይሄንን ፊቸር ይዘን መተናል ማለት ነው። እንዳልኩሽ 11 እንደዚህ ተመሳሳይ 11 ፊቸሮች አሉ። እዚህ ሜዲካል ቱሪዝም አለን። ሰዎች አሁን ጥቁር አንበሳ ሆስፒታል ወይ የተለያዩ ህክምና ተቋማት ውጭ ሰዎች ሄደው እንዲታከሙ፣ ሰዎች ውጭ ሄዳችሁ ታከሙ ሲባል የት ሄደው መታከም እንደሚችሉ የት እንደመታከም እንዳለባቸው አያውቁም። ስለዚህ እኛ ከውጭ ጋር የተለያዩ የህክምና ተቋማት ጋር አፍሪካ ውስጥም ደቡብ አፍሪካ፣ ኬንያ እንደገና ደግሞ ህንድ ካሉ የህክምና ተቋማት ጋር ሜሞራንደም ኦፍ አንደርስታንዲንግ በመፈራረም ሰዎች ልክ እንትን በሚታዝላቸው ሰዓት ቀጥታ ሄደው ህክምናቸውን ከዚህኛ ከአየር መንገድ ፋሲሊቴሽን ጀምሮ ሙሉ ፕሮሰሱን በእኛ በኩል የምናደርግበት አለ ማለት ነው። የአምቡላንስ ሰርቪስ አለን እንደዚሁ። አምቡላንስም ሰዎች አምቡላንስ ሰርቪስም የተመዘገቡ አምቡላንስ ሰርቪሶች አሉ። አምቡላንስ ሰዎች ሲፈልጉ በእኛ ፕላትፎርም አምቡላንስ ያገኛሉ። ይሄ ኤምአርአይ ሲቲ ስካን ላብራቶሪ ሰዎች ቢፈልጉ ላብራቶሪ ታዞላቸው ሰዎች ሄደው ሜት እንትን ማድረግ እንዳያውቁ ይችላሉ። ከዛ በተረፈ ደግሞ ምናልባት ላብራቶሪ ብታዝዝልሽ ሄደሽ ተመርምረሽ እንደገና ደግሞ እንትን ለመውሰድ ትመለሻለሽ ሪዛልትሽን ለመውሰድ። አሁን እኛ ግን ከሉን የዴሊቨሪ ተቋማቶች ጋር አብረን በመስራት አንደኛ ቅድም እንዳልኩሽ መድኃኒቱንም ከሆነ በፕሪስክሪፕሽን ካሉበት ሆነ ወደ የሚፈልጉበት ቦታ ይደርሳቸዋል። ሁለተኛ ሳምፕል ከሰጡ በኋላ የህክምና የላብራቶሪ ምርመራ ካደረጉ በኋላ መመለስ አይጠበቅባቸውም ወደሚፈልጉበት ቦታ በዴሊቨሪ ወደ ህክምና ተቋምም ከሆነ ወደ ቤታቸውም የሳምፕል ሪዛልታቸውን ዴሊቨር እናደርጋለን ማለት ነው። በጣም አሪፍ። ስለዚያ በአጭሩ ህክምናን በየሰው ቤት መወሰዳችሁት ማለት ይቻላል ማለት ነው። ግን እንዴት ነው የተጀመረው ወይም ደግሞ በምን መልኩ ይህን ክሬት ያደርጋል? ሼር ካምፓኒ ነው ብለን የጀመርነው ብዙዎቹ የጤና ባለሙያ እኔም የሜዲካል ላብራቶሪ ቴክኖሎጂስት ነኝ። ዶክተር ሲሳይ ያለ ፊዚሽያን ነው። እንደገና ሌሎችም ዶክተሮች አሉ፣ ዶክተር አይዛክ የሚባሉ ብዙዎቹ የጀመርነው የጤና ባለሙያዎች ነን። ይህንን እንትን ያልነው እና መጀመሪያ ጋፑን በማየት ነው። እንዳልኩሽ ሆስፒታል ላይ በምንቆይበት ሰዓት ላይ እነኝን ጋፖች በማየት ለምን ይሄንን ሶልቫ እናደርገውም እንደዚህ አይነት መፍትሄ ለምን አንመጣም በሚል በትንሽ ተራ ምክክር ተነስተን ነው። አሁን ሼር ካምፓኒ ሆኖ ለብዙ ሰዎች የስራ እድል ፈጥሯል። እንደገና ፕላትፎርሙ እየተሰራ ነው። እንደገና ደግሞ ለፊውቸር ደግሞ በደንብ ማደግ የሚችል እና የሁሉንም ችግር ቅድም እንዳልኩሽ መፍታት የሚችል ህክምና ደግሞ ሴንሲቲቭ ጉዳይ ነው። ቀላል የሚባል ነገር አይደለም። ህክምና ምንም እንትን ለነገ የምትዩ ነገር አይደለም። እናንተ ይህንን ደግሞ ፎርም አድርጋችሁ እንድትንቀሳቀሱ ከፕሮግራሙ ምን አገኛችሁ ወይም ደግሞ ይህ ፕሮግራም እንጠቀም? ይህ ፕሮግራም እንግዲህ አይስ አዲስ እና ቬንቸር ሚዲያ አንደኛ ይሄኛውን እንትናችን ፕላትፎርማችንን ወደ ህዝቡ ይዘን እንድንቀርብ እንድናስተዋውቅ ኮኔክሽኖችን እንድንፈጥር ሰዎች ጋር እንድንደርስ እድሎችን አመቻችቶልናል። ከብዙ ሰዎች ጋር በተለይ ደግሞ ከኢንቨስተሮች ጋር ይህን ሀሳብ ሰፖርት ከሚያደርጉ ሰዎች ጋር እንድናገኝ ብዙ የዲስኬሽን እና የፕሬዘንቴሽን ታይሞችን እያመቻቸልና እያገናኘን ነው። ስለዚህ ይህንን ይዘን የመጣነውን ቴክኖሎጂ ውጤት ለህዝቡ እንድናደርስ ህዝቡ ጋር እንዲደርስ እንደገና ደግሞ ይህን ላይ ኢንቨስት ማድረግ የሚፈልጉ ሰዎች ጋር እንድናደርስ እድሉን አመቻችቶልናል ማለት ነው። በዚህም አጋጣሚ አይዲስ አዲስን እናመሰግናለን። በጣም አሪፍ። እኛም እንግዲህ ይህን ይዛችሁ ስለመጣችሁ እናመሰግናለን። መልካም ቆይታ። አመሰግናለሁ።
ተመልካቾቻችን በኤሊሊ ሆቴል ተገኝተን ማስተርካርድ ፋውንዴሽን ከአይስ አዲስ እንዲሁም ደግሞ ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ያዘጋጀው አዳዲስ ቢዝነሶችን የማስተዋወቅ ፕሮግራም የተከታተላችሁትን ይመስል ነበረ። አብራችሁ እንዳያችሁት በጣም ለማህበረሰቡ ጠቃሚ የሆኑ የሚያነቃቁ እንዲሁም ደግሞ ጥሩ የሆኑ ቢዝነስ አይዲያዎችን አብረን አይተናል። ቆይታችሁን ከኛ ጋር አድርጋችሁ ስለተከታተላችሁን ከልብ እናመሰግናለን። ቀሪ አርቲስት መዝናኛ ፕሮግራሞች አሁንም ይቀጥላሉ። መልካም ቆይታ።